እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ጥበበኛ እጅ ውጤት የሆኑ ስዕሎቻቸው ዛሬም እንደታሸጉ ናቸው። ብዙዎች ሊያያቸው የሚጓጉላቸው በመቶዎች የሚቆጠሩ የስዕል ስራዎቻቸው አሁንም ከህዝብ ዓይን ተሰውረዋል። እውቁ የኢትዮጵያ የሥነ ጥበብ ምሁር ሕይወታቸው ከማለፉ በፊት መኖሪያ ቤታቸው ሙዚየም እንዲሆን የተናዘዙ ቢሆንም ይህ እውን ሳይሆን 7 ዓመታት ተቆጠሩ። አልፋ ቪላ የሚል ስያሜ የተሰጠው የሥነ ጥበብ አዋቂው የአፈወርቅ ተክሌ መኖሪያ ቤት ከ500 በላይ ስዕላትን፣ በተለያዩ የዓለም ሀገራት የተቀበሏቸው ሽልማቶችና የእሳቸው ሙሉ ንብረት ለጎብኚዎች ክፍት መሆኑ ለከተማዋም ልዩ መስህብ ይሆናል ተብሎ ሲጠበቅ ዓመታትን የዘገየው ለምን ይሆን ስንል የቅርስ ጥናትና ጥበቃ ባለስልጣንን ጠይቀናል። በባለስልጣን መስሪያ ቤቱ የብሔራዊ ሙዚየም ዳይሬክተር የሆኑት አቶ ኤፍሬም አማረ መጀመሪያ ቤቱ በሕግ ክርክር ስለነበረበት፣ በኋላም እድሳት እየተደረገ ስለሆነ ዘግይቷል የሚል ምላሽ ሰጥተውናል። ያ እንግዲህ ምንድን ነው ብዙ ጊዜ የወሰደው የእሳቸው እንትን ሙሉ በሙሉ እንዳይቀየር ስለፈለግን ነው። ማለት ውስጡ ያለው ነገር እሳቸው እንግዲህ ታዋቂ አርቲስት ናቸው። በእሳቸውም ቪዥን ነው ያ ቤቱ የተደራጀውና ተመልሶም በዛ መልኩ መቀመጥ ስላለበት ያ ቀላል የማይባል ጊዜ ወስዷል። ንብረቶቻቸው በሙሉ በተደራጁበት መልክ ተመልሰው በዛ መሆን ስላለባቸው ያው በደንብ በቪዲዮ እና በካሜራ እንደገና በጽሁፍ ደግሞ በኢንቨንተሪ ተደርጎ ነው እየተሰራው የነበረው። አሁን ግን ያው ኦልሞስት ወደ ውስጠኛው ፓርት ገብተን እያጋመስን ያለ ነው። ውስጡ ኦልሞስት እያለቀ ነው የውስጥ እድሳት። ከዚህ በኋላ ልክ የእሱን ስንጨርስ ደግሞ በምን መልኩ ነው የሚተዳደረው የሚል የህግ ማዕቀፍ አለ። ጎን በጎን እሱም እየተሰራ ነው። አክቹዋሊ በምን መልኩ ነው አደራጅተን እንትን የምናደርገው፣ ቦርድ ይቋቋም ወይስ እንዴት ነው ምናምን የሚሉ ነገሮች ኢሹዎች ይኖራሉ። ያው በአግባቡ ደግሞ እንደዛም መጠበቅም አለበት። ከዛ ደግሞ ወደ ዲስፕሌይ ስናወጣው ወደ ህዝብ ደግሞ እንደገና የአጠባበቅ ሂደቱና የአስተዳደሩ ጉዳይ ደግሞ በዛው ልክ መታየት ስላለበት ማለት ነው። የህግ ክርክሩ ከተቋጨ 4 ዓመታት አልፈውታል። እድሳቱስ እንዴት ረዥም ጊዜ ወሰደ ስንልም ጠይቀናቸዋል። ያው እንግዲህ ፕሮሰሶች ነበሩት። እድሳቱ በጣም በአግባቡ በሚገባ እሳቸው ባደራጁት መልክ ተነስቶ ስዕሎቹ ተነስተው ጊዜያዊ መቆያ ቦታ ተሰርቶላቸው እዚያው ግቢ ውስጥ ከዚያ በኋላ ነው እድሳቱ እየተካሄደ ያለው። ምክንያቱም በእሳቸው እይታ ነው ስዕሎቹ በግድግዳም ላይ የተለያዩ መደራጀት የነበረባቸው፣ ኢቨን የራሳቸው የግል እቃዎችም ጭምር ማለት ነው። ስለዚህ ያ ደግሞ ኢንቨንተሪ ተደርጎ ተጠናቆ ወደ ጥገና ለመግባት እያንዳንዱ በካሜራ በፎቶግራፍ ተቀርጾ ኢንቨንተሪ ተደርጎ ነው ወደዛ ሙቪ የተደረገውና መጋዘኖች ተሰርተው እንደገና ያንን ማቆያ በሚገባ ፓክ ተደርጎ እንዳይበላሽ እነሱም ደግሞ የተወሰነ ጊዜ ወስደዋል። የኢትዮጵያ ሰዓሊያን ማህበር የቀድሞ ፕሬዝዳንት ሰዓሊ ስዩም አያሌው ቤቱ በጊዜ እንደታለመው ሙዚየም ሆኖ አለመጎብኘቱ በስዕል ስራዎቹ ህልውናና ደህንነት ላይም ስጋት ይፈጥራል ሲሉ አስተያየታቸውን ለሸገር ተናግረዋል። አፈወርቅ ተክሌን ቤት የተወሰነ ፍሳሽ ሁሉ ነበረው እና ያ ፍሳሽ ደግሞ በረዥም ጊዜ በመታሸግ በመዘጋት ሳይናፈስ ያ ፍሳሽ ካለ አደጋው ምን ያህል የከፋ እንደሆነ ምንም ለሁሉም ግልጽ ነው የሚሆነው። ከምንም በላይ ደግሞ ህዝብ ስራውን በትክክለኛው መንገድ ሊመለከተው እኛ ብቻ አይደለንም። እሳቸው ኦልሞስት ይሄ ዓለም አቀፋዊ የስነ ጥበብ ማንነት ያላቸው ሰው ናቸው እና ከዛ አንጻር ብዙዎች ይፈልጋሉ የኝን ግለሰብ ስራዎች ለመመልከት እና እንኳን ይህንን ሌሎችም ነገሮች ጊዜያዊ ጥገና እንኳን ተደርጎላቸው ወደ ስራ ይገባሉ። ቀስ እያለ እድሳት ቢደረግ ኖሮ ጥሩ ነው ብዬ ነው የማስበው። ለምን አሁን ያለው ስራቸው ፔይንቲንጉ፣ ስዕል ደግሞ ያው እንክብካቤ ይፈልጋል። ለዚህ ነው ኪዩሬተሮች የተፈጠሩት፣ የስነ ጥበብ ኪዩሬተሮች ስዕሉን እንዲንከባከቡ። የአየር ንብረት የሚያበላሻቸው ነገሮች ናቸው። እንኳን ታሽገው ተዘግተው ክፍትም ሆነው የአየር ንብረት በጊዜ ሂደት የሚያበላሻቸው ነገሮች ናቸው። እንክብካቤ ካላደረግሽላቸው ስዕሉ ከተበላሸ በኋላ ሙዚየም ልታደርጊው አትች። እስከዛ ድረስ አድበስብሰን ዝም ብለናል ማለት ይህ ሰው ላለማስቀየም ምናምን ብለሽ፣ ግን ይሄ የሀገር ንብረት ነው። በቃ ምንድን እንደሆነ ግልጽ ሊያደርጉን ይችላል። እስካሁን የነበረው ስዕል አለ የለምም ራሱ ለማለት መነጋገር ያስፈልጋል። የቅርስ ጥናትና ጥበቃ ባለስልጣን እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ውብ የስዕል ስራዎችን ቢዘገይም ከዚህ ዓመት መጨረሻ ጀምሮ ታዩቸዋላችሁ ብሏቸዋል።